በመቀጠል የሚቀርብላችሁ በአቤነዘር ፕሮሞሽን የሚዘጋጀው ኢትዮ ዲያስፖራ የሬዲዮ መርሃ ግብር ነው። ኢትዮ ዲያስፖራ ራዲዮ ነው። ኢትዮ ዲያስፖራ ራዲዮ ለዋሽንግተንና አካባቢዋ አድማጮች ለተቀዳሚ በ7:30 ኤም እኩለ ቀን ከ12 እስከ 1 ፒኤም ለተእሁድ በ11:20 ኤም አመሻሽ ላይ ከአምስት ከሰላሳ እስከ ስድስት ከሰላሳ ፒኤም ለአትላንታና አካባቢ ለተእሁድ በ11:00 ኤኤም ከ12 ሰዓት እስከ 1 ሰዓት ፒኤም እንዲሁም በድረገጽ www.ethiodiasporaradio.com ለዓለም አቀፍ አድማጮች ይሰራጫል። እና እነሆ ኢትዮ ዲያስፖራ ራዲዮ ጀመረ። ወርሃ የካቲት 12 ቀን በወገኖቻችን ላይ ጭፍጨፋ የተደረገበት እልቂት የተፈጸመበት የሰማዕታት ቀን የካቲት 23 ቀን ደግሞ ያድዋ ድል ባንጸባራቂነቱ የሚነሳና የሚከበረው በዓል ከታሪካችን ጋር ተያይዞ በዚሁ ወር ይወሳል። እዚህ የምኖርበት ሀገር ደግሞ ወርሃ የካቲት የአፍሪካን አሜሪካውያኑ ወር ሆኖ በተለያዩ ክንዋኔዎች ይታወሳል ይወሳልም። ታዲያ በታሪካችን ከደረሱት ጭፍጨፋዎች ሁሉ የካቲት 12 ቀን በግራዚያኒ አዛዥነት በወገናችን ላይ ደረሰው ጭፍጨፋ ወደር አይገኝለትም። ባለፈው ሳምንት ማክሰኞ የተዘከረው የዕለታት የሰማዕታት ቀን የካቲት 12 ቀን 1929 ዓመተ ምህረት በአዲስ አበባ በፋሽስት ኢጣሊያ ወታደሮች 30,000 ዜጎቻችንን የጭፈጨፉበትን ቀን ባዘል እናስባለን። አሁን ባካፋው ሚካኤል ለት በሰዓት በግፍ የተቃጠሉት በጥይት የተደበደቡት በስቅላት የተገደሉትና የተፈጸመው አረመናዊ ጭፍጨፋ እጅግ የሚሰቀጥጥ ነበር። ያንን ጽልመት ትዕዛዝ ያስተላለፈውና በሏቸው ጨፍጭፏቸው ያለው የፋሽስቱ ጣሊያን ግራዚያኒ ነበር። ያ የጦር ወንጀለኛና ፋሽስት በኢትዮጵያ በወገኖቻችን ላይ በሌላውም አፍሪካ ሀገር ሊቢያ ያደረሰው ጥፋትና የፈጸመው ወንጀል ተንቆ በሀገሩ መዘክር ዛሬ እንደተቋቋመልን ሰማ አንጀታችን ባዘን ይቆማተራል። በነገራችን ላይ ለዚህ ተቃውሞ ያሰሙ ኢትዮጵያውያን ዛሬም ድረስ በሰላማዊ ሰልፍ በደብዳቤም የሚቻላቸውን ሁሉ ግፊታቸውን ይዘዋል። እና ወቅቱን ስናነሳ ስለ ትናንቱ ስናስብ ታሪካችን ላይ የሚያጠላውን ይህንን ተገብ ያሉን ድርጊትስ በመቃወሙ ረገድ እኛ ምን አከናወንን ብሎ መጠየቅም ይገባል። አይት በግን በልታ አይታል ኮል ከምሳብ ዳለች ሰክራለች አይት በግን በልታ አብዳለች ሰክራለች መት እንድትመጣ ትገላገላለች አረበናው አረገዳይ አረገዳይ Because I have a dream that my four little children will one day live in a nation where they will not be judged by the color of their skin but by the content of their character ህልማልኝ አንድ ቀን አራት ልጆቼ በቆዳቸው ቀለም ሳይሆን በባህሪያቸውና በችሎታቸው በሚታዩበት ሀገር እንደሚኖሩ ህልማልኝ።
ይህም እምነት ነው ከተስፋ መቁረጥ ተራራ የተስፋለት እንድንቀርጽ የሚያስችለን። በዚህም እምነትም የሚረበሸውና ህብር የሌለው ወደ ውብና የወንድማማቾች ሲምፎኒ እንደሚለወጥም እናምናለን። በዚህ እምነትም አንድ ቀን ነፃ እንደምንሆን ስለምናውቅ አብረን እንሰራለን፣ አብረን እንጸልያለን፣ አብረንም እንታገላለን፣ አብረንም ኮይን እንገባለን፣ ለነፃነትም አብረን እንቆማለን። To struggle together, to go to jail together, to stand up for freedom together, knowing that we will be free one day. ይህ በፈረንጅኛው ቋንቋ ያደመጣችሁት የነጻነቱ ታጋይ የማርቲን ሉተር ኪንግ ድምጽ ነበር። ቀደም ሲል በእኛም ቋንቋ በመጥለፍ ያደመጣችሁት ሰሞኑኛውን ከሆነው የአፍሪካን አሜሪካን ጋር የተያዘ ጉዳይ ለመፈንጠቅ ቢያንስ ለማስተዋወሻ እንዲሆነን አነሳን። በዚህ በአሜሪካ የስደት ጉዟችን ታዲያ ዛሬኛም የወለድናቸው ወደፊትም ዜግነታቸው የተሳሰረበት ሀገር አሜሪካ አፍሪካውያኑ ያሳለፉትና ዛሬኛ በነጻነትና በመደላደል የምናሳልፈው ህይወት ያጎናጸፉንን መሆናቸውንም እንዳንዘነጋ በማሰብ ነው። ከቶም አፍሪካን አሜሪካን ካለፉበት ውጣውረድ የምንማራቸውና የምንቀስማቸው እጅግ የበዙ ቁም ነገሮች አሉ ለማለት ነው። ብቻ ይህ ወር የአፍሪካ አሜሪካውያን ነው ብለን ማስተዋወስ ፈልግን ባጭሩ። የካቲት ወር እንደ ፈረንጆቹ አቆጣጠር የተጠናቀቀ ቢመስልም በኢትዮጵያን አቆጣጠር ግን አጋማሹ ላይ ነው ያለነው። እንደምን ሰነበታችሁ ውድ አድማጮች? ለአንድ ሰዓት አብረን እንቆያለን። ባሳለፍነው ሳምንት ለዛሬ ብለን ያስተላለፍናቸውን ይዘን አዳዲሶቹን ደግሞ አክለን እንወታድመናል። መልካም ቆይታም ተመኘን። በሁሉ ተፈጥሮ ለምለም የሃዲያው መልካም ፍቅር ከቷር ተፋደይ ካይመ ድሮድሮ በእኛ ሀገር ገና አራዳ ሊቀለስ ሲል ከውጭ የመጡ ባዕዳን ተዋልደውና ኑሮ ቀልሰው የምኖራቸው ታሪክ አለ። ወደ 18ኛው ክፍለ ዘመን ብንሄድ ደግሞ ከአጼ ቴዎድሮስ ጆን ቤል ብንጀምር እንኳን ብዙ ባዕዳን ስም ልንጠራ እንችላለን። ታዲያ ዛሬ እንኳን ወደ ታሪኩ ተመልሰን ለማውጋት አስበን ሳይሆን አንድ አራዳ ኑሮ የነበሩ አርመን መደብራቸው የሸረሪት ድር አለበት ተብለው ተከሰው ከፍርድ ቤት ቀርቦ ያሉትን መንደርደሪያ ልናደርግ አስበን ነው። ነገሩ በመደብሩ የሸረሪት ድር ታየ ተብሎ የተከሰሱት አርመን ከፍርድ ሸንጎ ቀርበው ይጠየቃሉ። መሆኑን እውነት የሸረሪት ድር ከምግብ መደብሩ አለ ጥያቄ ነበረ። አርመኑ መለስ አድርገው ከፍርድ ቤቱ የጣራ መገናኛ ላይ እየጠቆሙ የሸረሪት ድር ማለት ያ ማለት ነውን ብለው ጠየቋሉ። ምሳሌው ወደ ውጭ ከማፍጠጥና ከሌላው ስህተት ከመሻት ይልቅ የራስን መመልከት ለማለት መልካም አጋጣሚ መስለናል። የቀዳሚ ቃላችን ጭብጦች ዞሮ ዞሮ የሚያርፉባቸው እኛነታችንን በአውንታዊነት የመገንባት ትግል ላይ ከመሆኑ ጋራ ዛሬ የልጅነት ልቦናችንን በውስጣችን ሳይቆሽሽ ብንይዘው በሚል መነሻነት የተሰናዳ ነው። ከሁሉ ምን ያስደስታችኋል በራዲዮ ዝግጅት ተብለን እንጠየቅ ቅድስ። ከሁሉም አድማጮቻችን አስተያየት ሲሰጡ የሰሙትን ወደናል ወይም አልወደድነውም ሲያስደስተናል እና የምርቃት ቀንበት ከደግነት ዛፍ ትቆረጣለች እንዲሉም ዝግጅታችንን ሰምተው ምርቃታቸውን የሚያጎደጉዱልን አሉ። እንደዛው ታዲያ ወይዘሮ አስናቀች ከሲልቨር ስፕሪንግ ደግሞ በስጨት ያደረጋቸውን የሚያነሱም አሉ። ወይዘሮ አስናቀች ወቀሱን ታዲያ እንዲህ ነው፣ ዘወትር የምትመርጡት ሙዚቃ ወደዋለሁ፣ ነገር ግን በጣም የሚያበሳጭኝ ሙዚቃ ትቆርጣላችሁ፣ ስትቆርጡት ወሽመጤን ትበጥሱታላችሁ ይሉናል። ብስጭቱም ሆነ ወሽመት መበጠሱ ይሁንን ብለን አይደለምና ይቅርታ ይደረግልን ብለናል። እርግጥ ነው መርሃ ግብራችን የአንድ ሰዓት ብቻ ስለሆነ በዚህ ጊዜ ውስጥ የወጠን ነው መርሃ ግብር ለማሳለፍ ስንል ሙዚቃውን አጠራጠር ያደረግን ማስደመጣችን አልቀረም። ደግሞ ሙዚቃ እንደመረማመጃ ታንኳ አሰብ ነው እንጂ ለማስደመጥንም ቀድሞ ነገርም አልወጠንም። ይልቅ ወደፊት እንዳስፈላጊነቱ እንደ ዘፈን ምርጫ አይነት መርሃ ግብር እናስብ ይሆናል እንጂ በዚህ አንድ ሰዓት መርሃ ግብር ውስጥ ብዙም ዘፈን መጠበቅ አይገባም ስንል ከይቅርታ ጋር እንጠይቃለን።
የተጓዝኩበትን መንገድ ለምን ተጓዝኩበት የሚል ዘይቤያዊ ጥያቄ አነሳው እንግዳችን አቶ ያሬድ ጥበቡ ነበር። ጥያቄው ሁለገብ ይዘት አለው። የሄድንበትን መንገድ ለምን ሄድንበት ብለን ቆም ብለን ስንጠይቅ ራስን ለመገምገም መጪውን ለማለም ያስችላል። ከስሜት ረገብ ብሎ ቀልብ የተሰበሰበበት ልቦና ይዋለበት ጉዞ ማድረግም ይቻላል። የቀዳማዊ ኃይለ ሥላሴ መንግስት የተሰኘው የአምባሳደር ዘውዴ ረታ መጽሐፍን ከገመገመበት ጋራ በርካታ ቁም ነገሮችን አንስቷል እንግዳችን። እኛም ይህንኑ ተንተርሰን ውይይት ይዘናል። ዛሬ በተመደበለት ጊዜ የሚቀርብ መሰናዷችን ነው። ቆይታችሁ ያማረ እንዲሆን ተስፋችን ነው። ቅድስ ተስፋዬ ኢሳያስ ልሳኑ ከኢትዮ ዲያስፖራ ራዲዮ ለቆይታችሁ እጅ ነሳን። ይህ ኢትዮ ዲያስፖራ ራዲዮ ነው። በቀጥታ ስርጭት በስልኩ ባሻው ሰዓት ማድመጥ ቢፈልጉ 559-670-1083 ይደውሉ። 559-670-1083 ኢትዮ ዲያስፖራ ራዲዮ። ዜና ዲያስፖራ ጤና ይስጥልኝ አድማጮቻችን። ዜናውን ሊያሰማ የቀረበው ናትናኤል ወልዴ ነው። ዜናው ስደተኞችና ዲያስፖራን ይመለከታል። በዜናችን ሽፋን የተዘነጉትና እንዲታወሱ የምንሻው ስደተኞችና ስደትን ነው። ኢትዮጵያውያን በየመን፣ ኢትዮጵያውያን በአፍሪካ ሀገራት የመጠለያ ካምፖች የሚደርስባቸው ፈተና እጅግ ብዙ ነው። እና ስደት እንደ ሀገር ከተቆጠረ ደግሞ ሁሉም የሚሰደድ ዜጋ እኮ ወገንም ነው። በስደት ደግሞ የጋራ መለየና ማንነት አለ። ወደ አጫጭር ዜናዎች ከማለፋችን በፊት በዓለማችን የዜና ሽፋን አግኝተው የማህበረሰብ ትኩረትና እርዳታ የደረሰላቸው አጋጣሚዎች የመኖራቸውን ያህል የተዘነጉ የብዙ ስደተኞች ህይወት የተቃወሰባቸው እናስታውስ ዘንድ መረጃ ልናቀብል አሰብን። አስቀድመን የዓለም አቀፍ መገናኛ ብዙሃን ሽፋን የተዘነጉባቸው በ2012 እንደ ዘበት የታለፉ 10 የስደተኞች ቀውሶች እንደሚከተሉት ይዘረዘራሉ። አንደኛ የሱዳን ስደተኞች በቻድ፣ ሁለተኛ ኤርትራውያን ስደተኞች በምስራቅ ሱዳን፣ ሶስተኛ ሱዳናውያን ተፈናቃዮች በደቡብ ሱዳን፣ አራተኛ የመፈናቀል ክስተት ያጋጠማቸው የዲሞክራቲክ ሪፐብሊክ ኮንጎ ዜጎች፣ አምስተኛ ኢትዮጵያውያን ስደተኞችን ጨምሮ የአፍሪካ ቀንድ ስደተኞች በየመን፣ ስድስተኛ የታሚል ስደተኞች በህንድ፣ ሰባተኛ የሩሂንጋ ስደተኞች በባንግላዴሽ፣ ስምንተኛ የአፍጋን ስደተኞች በኢራን፣ ዘጠነኛ በማሊ ወደ ጎረቤት ሀገር የፈለሱ ዜጎች፣ አስረኛ በኮሎምቢያ የእርስ በርስ ግጭት የተፈናቀሉ ዜጎች የሚሉት ይገኙበታል። እና 50 ስደተኞችን ለመርዳት ታዲያ ሐሳብ ከገባው ዛሬ ጥሩ ነው። ያስቡበት። ዜናውን ደግሞ ናትናኤል ያቀርበው ነው። ሰላም ጤና ይስጥልን አድማጮች፣ ይህ የኢትዮ ዲያስፖራ ራዲዮ ነው። በደቡብ ሱዳን የስደተኞች ካምፕ ሄፓታይተስ ኤ በሽታ ብዙ ሺዎችን እያጠቃ ነው። በእስራኤላውያን ኢትዮጵያውያን በእስራኤል መድሎ ይደርስባቸዋል ተባለ። መነሻውም የወሊድ መቆጣጠሪያ ክኒን ነው። ሲፒጄ ማለትም የጋዜጠኞች መብት አስከባሪ ድርጅት በዓለማችን የፕሬስ ነጻነት የቁልቁል ተጉዟል አለ። ኢትዮጵያም አንዷ ናት የሚሉት አበይት ርዕሶች ናቸው። ዜናውን በዝርዝር ላስደምጣችሁ። ናትናኤል ወልዴ ከኢትዮ ዲያስፖራ። በደቡብ ሱዳን የስደተኞች ካምፕ በሄፓታይተስ ኤ ተስቦ ከ6000 በላይ የሚሆኑት ተጠቅተዋል። እስካሁንም 11 ያህሉ በሞት ተሰናብቷል ተብሏል። በርካታ ቁጥር ያላቸው ስደተኞች በበሽታው የተለከፉበት ስደተኞች የሚገኙበት ካምፕ የሱፍ ባቲሊ ይባላል። በዚህ ካምፕ 70% የሚሆኑት ይገኙበታል ያሉት የተባበሩት መንግስታት ድርጅት የስደተኞች ኮሚሽን አፈቀላጤ ኤድሪያን ኤድዋርድ ናቸው። በአሁኑ ጊዜ በዚህ የስደተኞች ካምፕ 37200 ስደተኞች ይገኛሉ ይላል መረጃው። በሽታውን ለመቆጣጠር ጥረቱን ተያይዘናል የሚሉት ቃል አቀባይ እርዳታው ተፋጥኖ ሊደርስም ይገባል ብለዋል።
ፕሬዚደንት ኦባማና የሳሃራ አካባቢ የአፍሪካ ሀገራት በሚል ርዕስ ጉባኤ በቺካጎ ካውንስል ኦን ግሎባል ኤፈርትስ በዚህ በያዝነው ወር መጨረሻ ላይ ይከናወናል። ዛሬውኑ እንዳሰራጨው የቺካጎ ካውንስል ፕሬዚደንት ኦባማ ከአፍሪካ ጋር ዩኤስ አሜሪካ ያላትን ግንኙነትና በርሳቸው የአስተዳደር ዘመን ለአፍሪካ የበረከቱትን ትሩፋት የሚቃኝበት ሲሆን ጉባኤው የካቲት 28 ይከናወናል ተብሏል። ፕሬዚደንት ኦባማ በወርሃ ሐምሌ 2009 በጋና አክራ በመልካም አስተዳደር አፍሪካ የብልጽግና አውዲ ሰፋል ባሉትና ባሳሰቡት መሰረት መለስ ብለው አፍሪካን ትኩረት የሚሰጡበት እንዲሆን የሚወተውት እንደሚሆን በዚሁ የአፍሪካ ዲያስፖራ ሰፊ ሚና አለውም ተብሏል። ኢትዮጵያን በእስራኤላን ሴቶች ከወሊድ ቁጥጥር ጋር በተያያዘ መልዶ ይደርስባቸዋል ሲል የመብት ተሟጋቾች ተናገሩ። በእስራኤላን ኢትዮጵያን አደገኛ ነው የሚል ውግዘት ያለውና የወሊድ መቆጣጠሪያ ክኒን ያላንዳች ማብራሪያና ሊያደርስ የሚችለውን ጉዳት ሳይነገራቸው በግድ ይሰጣቸዋል ነው የሚባለው። የእስራኤል መንግስት ግን በብርቱ ክሱን ሐሰት ሲል አስተባብሏል። በአደባባይ ክሱን የሚያነሱት እንደሚሉት ዲፖ ፕሪቬራ የተሰኘው የወሊድ መቆጣጠሪያ ክኒን ለሌሎች የእስራኤል ተወላዲያን እጅግም የማይታዘዝ ነው፣ ለኢትዮጵያውያኑ ግን ይበልጡኑ ይታዘዝላቸዋል። የእስራኤል ጤና ጥበቃ ቢሮ ክሱን ከመካዱ ጋር ምርመራ ይደረግ የሚለውንም አልተቀበለውም። በእስራኤል 120 ሺህ ቤተ እስራኤላውያን ይገኛሉ። ሁለት ስርታቱን ያሳለፉት ቤተ እስራኤላውያኑ በኢኮኖሚው ዘርፍም እየታገሉ ሲሆን 41 በመቶ የሚሆኑት በድህነት ውስጥ እንደሚገኙም ይነገራል። በዩጋንዳ ለእግር ኳስ ግጥሚያ ገብተው ፖለቲካዊ ጥገኝነት የጠየቁት የኤርትራ ብሔራዊ የእግር ኳስ ቡድን አባላት ጥያቄያቸው አውንታዊ ምላሽ አገኘ ተባለ። ባሳለፍነው ሳምንት ከካምፓላ ዩጋንዳ የተሰራጨው ዜና ጥገኝነት የጠየቁት ኤርትራውያኖቹ አውንታዊ ምላሽ ያገኙት ያቀረቡት ጥያቄና መረጃ መስፈርቶችን ያሟላ በመሆኑ ነው ተብሏል። የኤርትራ ብሔራዊ እግር ኳስ ቡድን አባላት ዩጋንዳ ሲከዱ ወደ ሀገራቸው የተመለሱት ከመካከላቸው 3 ብቻ ነበሩ። የዩጋንዳ ኤርትራውያኑ ስደተኞች መዲናዋ ካምፓላ ውስጥ ለመቆየት በመምረጣቸው የተነሳ ወደ ካምፕ እንዲገቡ አልተደረጉም ይላሉ። ከዚህ ቀደም 13 የኤርትራ የእግር ኳስ ቡድን አባላት በ2010 የአውሮፓውያን አመት ታንዛኒያ ላይ እንዲው ጥገኝነት እንደጠየቁም ይታወሳል። በመጨረሻም ዋና ጽፈት ቤቱ ኒውዮርክ የሆነው የጋዜጠኞች መብት አስከባሪ ድርጅት ሲፒጄ በዓለማችን በፕሬስ ላይ የሚደርሰው ጥቃት እየከፋ መምጣቱን በአመታዊ ሪፖርቱ ጠቆመ። ኢትዮጵያን በአፍሪካ በርካታ ጋዜጠኞችን ወህኒ በማዋል ከዝርዝሩ ውስጥ ያካተተው ሲፒጄ ጎረቤቷ ኤርትራም እንዲሁ ጋዜጠኞችን ዘብጥያ በመወርወር ቀዳሚነቱን መያዟን አስመሮበታል። በ2012 የአውሮፓውያኑ አመት የፕሬስ ነጻነት ቁልቁል ተጉዟል። በጋዜጠኞች ላይም የኃይል እርምጃ መወሰድም ተባብሷል ብሏል። በ2012 በዓለማችን 70 ጋዜጠኞች መገደላቸውን በሐዘን የጠቀሰው ሲፒጄ ይህም ከቀደመው አመት 43 በመቶ ጭማሪን አሳይቷል ብሏል። በነገራችን ላይ በዓለም የፕሬስ ነጻነት ኢንዴክስ ኢትዮጵያ ቀድሞ ከነበረችበት 127ኛ በ2012 137ኛ መውረዷን አመልክቷል ሲፒጄ። ከኢትዮ ዲያስፖራ ራዲዮ የሳምንቱ አበይት ዜናዎቻችን እስካሁንዎቹ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ጊዜ ይሁንላችሁ። Hello? What is it? Fifi tax, right? What is it? Yes, the Zendro tax is not the same as you. Yes, it's the same. The Fifi tax tax is not the same. This is the insurance that you have to pay for. This is the same. What is Fifi tax? Yes, Fifi tax. Fifi tax. Atlanta Mugas. ፊፍቲ ታክስ ዘንድሮ ወደ ፊፍቲ ታክስ ጎራ ብለው ታክሱን ሲያሰሩ በ2014 የኢንሹራንስ መደቦ ምን ላይ እንደሆነ ወዲያው ያውቃሉ። ፊፍቲ ታክስ ፊፍቲ ታክስ የአትላንታ ሞገስ።
ዛራዳ ባንጋፋው ጋዜጠኛ ንጉሴ አክሊሉ ዛራዳ ዛራዳ ዘመዳይን ባዳ ዛራዳ እንጉርጉሮ የልቦን ስሜት ያወጣል ግጥሞቹ በትዝታ ታንኳ ካለፉበት መልሶ ያሻግራል ዛራዳ ግጥም ሰጭ ቢታጣ የሚያንጎራጉር ጋዜጠኛው መጣው ዝምታን ለሰብር ይላል ዛራዳ እንግሊዝኛውን ጉደያልኳትንቼ መደመር መቀነስ ማባዛት ለይቼ ሳካፍ ጓዶች ሳካፍ ኖር ያለው ውቀት ለጓዶች ውቀት ለጓዶች በአንጋፋው ጋዜጠኛ ንጉሴ አክሊሉ ሲዲውን በመግዛት የጥበብ ተቋዳሽ ሆኖ ዘአራዳ በቨርጂኒያ ናዝሬት መደብር እንደዚሁም ደግሞ በዳማ ሬስቶራንት ይገኛል በተጨማሪ በስልክ ቁጥር 202-294-7888 በመደወል ሲዲውን ማዘዝ ይችላሉ። ከዚህ በተጨማሪ www.ethiodiasporaradio.com በመግባት በዌብሳይት አድራሻችን ሲዲውን መግዛት ይችላሉ። ገቢው ለጋዜጠኛው የሕክምና አገልግሎት የሚሆን ነው። ዘአራዳ በርገተም ይበዛል አስሮር እኛን ድርሻ ሳይ በርገተም ይበዛል አስሮር እኛን ድርሻ ሳይ ክርስቶስ ለስጋ ወደላስ ይባልልሞይ ቀዳሚ ቃል ቀዳሚ ቃል ሳምንታዊ የዲያስፖራ ራዲዮ ሳንቀጽ ነው። ገና በልጅነታችን የፊደል ገበታ ስንጀምር ሲነገረን የነበረ ተረት ነው። ለዛሬው መንደርደሪያችን ሊሆን ይችላል። የቀበሮና የአህያዋ ተረት በሰውኛ የተነገረ ነው። ከጫካ ውስጥ ገብተው አህያ ሳሯን እየጋጠች ሳለ ነው ቀበሮ አደራሽን እንዳትጮሂ ወዳጅ አህያ ጩኸትሽን ጅብ ሰምቶ እንዳይመጣ አደራሽን እያለ ይመክራታል። አህያ ምክሩን ባለመስማት ጥጋብ እንደተሰማት ታንባረቅ ትጀምራለች። ቀበሮም ሊመክር ሰሚ ያጣል። የተፈራው ደረሰ። ጅብ ጩኸቱን ተከትሎ መጣ። አህያም ተበላች። ምክርን ያለመስማት ያመጣው ቸልተኝነት ጥፋትን አስከተለ። በሀገራችን ምሳሌያዊ አነጋገር እንኳንስ ምክር የመብረቅ በልታ ካረንቋ ወይም ከማጢታ ደጋል ይባላል። የምክር ጠቃሚነት የምክር አስፈላጊነት የሚያጎላ ነው። የሰው ልጅ በህይወት ዘመኑ የሚማራቸውና ከልምዱም የሚቀስማቸው በርካታ ጉዳዮች አሉ። ሁሉንም አውቆትና ተገንዝቦት ለማለፍ እድሜውም አይፈቅድለትም እና ከሌሎች ይማራል። የቀደሙትን ምክር ይቀስማል። በጉዞ ላይ የሚገጥመውን ወጣ ገባ ጎዳና በጥንቃቄ እንዲራመድ ካላሰበው ገብቶ ከመወናበድ እንዲድን የሚረዳው የሚገበይበት መስኩ የቀደሙትን የሚሰጡትን ምክር ነው። በድሜ ጉዞ ውስጥ የቀደሙት ለተተኪው የሄዱበትን ጎዳናና ያጋጠማቸውን ሲመክሩና ሲዘክሩ ቆም ብሎ ለእግረ ህሊና ማየትና ማጤን ከልምዱ መልካም መቅሰምን የብልሆችና ያስተዋዮች ዋነኛ መለያ ነው። ሞኞች ግን ለምክር እዝናቸውን ሳይሰጡ ልቦናቸውንም ሳይከፍቱ በገዛ ስተታቸው ይውድቃሉ። በመከራቸው ይመከራሉ። እንደ ምሳሌው ምከረው ምከረው
እንቢ ካለ መከራ ይምከረው ይባላል። በመንፈሳዊ ትምህርት ምክርን ስለማይሰሙና ለመልካም ተግባር ስላልተሰለፉ ሲነገር ብዙ ተብሏል። እንደውም ምክርን የማይሰማ በሀገራችን እግዚአብሔር የተጣላ አድርጎ ይነገራል። እስከነተረቱ እግዚአብሔር ሲጣላ አይመታም በበትር ይሸሽጋል እንጂ መልካም መልካም ምክር የተባለው ተረት ያጤኗል። መልካም ምክር መብራት ነው ስንል ሰውጪውና ተቀባዩን በአይነት ለይቶ ማየትን ይጠቅማል። የሚጠቅሙ ምክር ዙሪያ ያላገናዘበ ምክር አለ። አቅጣጫና ወጉን የሳተ ምክር ማለታችን ነው። ሌላ ምሳሌን ጨምርላችሁ። ለልጁ የሚመክር አባት ነው። የ24 አመቱን ልጁን እያናናቀ ባንተ ድሜ አልበርት አንስታይን ስንቱን ፈጥሯል ይለዋል። ልጅም መልሶ ሃይ አባዬ ባንተ ድሜ አብርሃም ሊንከን ፕሬዝዳንት ነበር ብሎት መለሰለት የተባለውን እያሰብን ነው። ከምክርነቱ ይልቅ ወደ ማናናቂ መነሳሳት ስሜት የሚገድል አነጋገር ከልማቱ ጥፋቱ ከማስማማቱ ማጣላቱ ይከፋል። ከቶም ምክር ሲሰጥ አንድ ግርህን ከተመካሪው ተፈጥሮ ውጪ እንዳላስብ ይባላል። ምክርን ሲመክሩ ለተመካሪው ውሳኔንና ለማመዛዘን እድልንም ሰጥቶ ነው። የምክሩን ዓላማ መድረሻም ያማረ ግብ የሰመረ እንዲሆን ከመፈለጋ የተያዘ ሊሆን ይገባል እንጂ እኔ ከመለው ውጪ መልካም ነገር የለም የሚልና ፍጹማዊነት የተላበሰ ሲሆን ምክር ሳይሆን ጥፋት ነው። ከሁሉ ደግሞ ከሆነ በኋላ እንዲህ ቢሆን የሚል ምክር በሀገራችን ጉንጭ አልፋ ይባላል። ትርፉ ድካም ቀሪው ጩኸት ብቻ ነው። በሆኑና በተከሰቱ ጉዳዮች ላይ ወደ ኋላ ተመልሰው በመካሪነት ስም ወደ ወቃሽነት የሚሮጡ ከጥቅማቸው ማሰልተቻቸው ይበዛል። በታዋቂው ባለቅኔ ካሊል ጊብራን ተረት ውስጥ አንድ ወደ ባህር ዳርቻ ጉዞ ይዞ የመሸበት ሰው ያጋጠመውን እዚያ ላይ አጋዥ ይሆነናል። ተጓዡ ከጎጆ ውስጥ እሱ ሲያርፍ ከማሳው አጠገብ ካለ ጉቱ ላይ በገመድ ፈረሱን አስሮ ያድራል። በበነጋው ታዲያ ፈረሱን ሌባ ይሰርቅበታል እና ወዳጆቹን አግኝቷቸው ይነግራቸዋል። በተራ በተራ ይተቹታል። ሰው እንዴት ውጪ ፈረሱን ያስራል ይላል አንዱ። ሌላውም አከል አርጎ ምን ነክቶህ ነው ፈረስ ይዘህ ጉዞ የጀመርከው የሚል ትችታቸውን እስኪበቃው ከሰማ በኋላ ወዳጆቼ ይህንን ሁሉ እስክትወቅሱኝ አንዳችም የሌባውን ጥፋት አልነገራችሁኝም አለ ይባላል። የተናገረውን በዚህ ላይ እንቋጭ። መልካም ምክር ፋኖስ ነው። የህይወት ጎዳናን ያሳምራል። አካሄድን ያሰለጥናል። ከእንቅፋት ይታደጋል። ከድካም ያድናል። በዚህ በስደት ዓለም እየተመካከርን ለመኖር እየተመካከርን ለመጓዝ እየተመካከርን ለማደግ እንችላለን። ይህ የኢትዮ ዲያስፖራ ቀዳሚ ቃላችን ነበር። አበቃል። መልካም አዲስ ዓመት። ዳዊት ፋይናንሻል የሐዋላ አገልግሎት በቅርብ ቀን የምንጀምር መሆኑን በቅድሚያ ስናስታውቅ በታላቅ ደስታ ነው። የሂሳብና የታክስ አገልግሎት እንሰጣለን። የመኪናና የቤት ኢንሹራንስ፣ የክራይና የኮንዶ ኢንሹራንስ፣ የንግድ ቤት ኢንሹራንስ፣ የጉዞ ውክልና፣ የአየር ትኬትን፣ የመኪና ክራይን፣ የፓስፖርትና የቪዛ አገልግሎት፣ የጉዞ ኢንሹራንስን፣ የውክልናና የኢሚግሬሽን አገልግሎት ጭምር። ዳዊት ፋይናንሻል ስልክ ቁጥር 404-292-6711 አድራሻ 927 ሞንትሪያል ሮድ ክላርክስተን ጆርጂያ። አድራሻው በድጋሚ 927 ሞንትሪያል ሮድ ክላርክስተን ጆርጂያ። ዳዊት ፋይናንሻል። ኢዚ ቴሌካርድን ያውቃሉ? ኢዚ ቴሌካርድ? አዎ፣ ኢዚ ቴሌካርድ። ሄሎ ማዬ፣ እንዴት ነሽ? ቤትሽ በሞት ቁጥ የኔ ልጅ ደህና ነሽ? ድምጽሽ እኮ አጠገብ ያለሽ ነው የሚመስለው። አዎ ማዬ፣ በኢዚ ቴሌካርድ ነው የደወልኩልሽ። ምን አልሽ? ኢዚ ቴሌካርድ? አዎን፣
ድምጽ ጥርት አድርጎ ነው የሚያሰማው። ባይ ቶሎ ቶሎ እንጫወት ደሞ እንዳይቋረጥ። አይማ አይቋረጥም። ይኸውልሽ ልቦናሽን ረጋ አድርገሽ እንጫወት። አይ ቤትዬ ይሄ ሁሉ ጠቀምት አለው ታዲያ እንዴ ዋጋውን እንዴት ትቼዋለሽ? እማዬ ለዋጋው በፍጹም አትጨነቂ። ከዚህ በፊት ከምትጠቀምባቸው ካርዶች በተለይ ኢዚ ቴሌ ካርድ ረጅም ደቂቃዎችን ያወያያል። ደግሞ ካርድ ልፋቅ ብዬ በመንገድ ላይ አልቆምም። በስልኬ ላይ በኦንላይን ገዝቼ ለረጅም ጊዜ ጠቅመኛል። እናም ኢዚ ቴሌ ካርድ እማዬ ጥቅሙ ብዙ ነው። ተመስገን ተመስገን። በቤትዬ ለወንድምሽም ለእህቶችሽም ነገር የለኝና በየው ይሄ ምንድነው ያልሽው? በዚሁ እንዲደውሉልኝ ታልሆነ ስሙን ለኔ ንገሪኝና እኔ ነግራቸዋለሁ። አይጨነቁ። ኢዚ ቴሌ ካርድ ለማግኘት በቀጥታ በስልክ ቁጥር 202-556-2686 ይጠቀሙ። በቀጥታ ካሉበት ስፍራ ሆኖ የክሬዲት ካርዶትን በመጠቀም የፈለጉትን ያህል ዋጋ መግዛት ይችላሉ። ኢዚ ቴሌ ካርድ አለያም ከኢትዮጵያ መደብሮች ኢዚ ቴሌ ካርድ ብለው ይጠይቁ። ኢዚ ቴሌ ካርድ ኢዚ ቴሌ ካርድ። የድርጅታችን ኤጀንት መሆንም ቢፈልጉ አለያም ደግሞ እርሱ አካውንት ከፍተው መጠቀም ቢፈልጉ የድረገጽ አድራሻችን www.ethiopianless.com። ኢዚ ቴሌ ካርድ እውነትም ኢዚ ነው። እኛ ትላንት እኛ ዛሬ እኛ ነገ። አድማጮቻችን ከአያት ወያሬድ ጥበቡ ጋር ያዝነው ውይይት የብዙዎቻችሁን ጥሞና መሳቡን ለውይይት መጋበዙንም ገልጻችሁልናል። ዛሬ ሶስተኛው ክፍል ይቀጥላል። አቶ ያሬድ ጥበቡ ባሳለፍነው ሳምንት ውይይታችን ከአምባሳደር ዘውዴ ረታ የቀዳማዊ ኃይለ ሥላሴ መንግስት የተሰኘው መጽሐፍ ግምገማው ጋር አሰናስለን ቢያዝነው ቃለ ምልልስ እንዲህ ብሎን ነበር። አንድ የፖለቲካ አስከፊ ሀቅ ግን ምንድነው? ርዕይ ባላቸው ሰዎች ብቻ ሀገር መለወጥ እንደማይቻል ነው የተማርኩት። በኔ ትውልድ የከፈልነው መስዋዕትነት፣ ያሳለፍነው ስቃይ፣ የዋጠጥነው ዳገትና የተንሸራተትንበት ቁልቁለት ባላነሰ ነበር። ግን ያን ሁሉ ደክመን መንግስታዊ ስልጣን ከያዘን በኋላ የሆነውን አይተናል። በአስር አለቅነት፣ በተራዋት ታደርነት፣ በዝቅተኛ መኮንነት በዛ በነበረው መስፍናዊ ስርዓት እንትን ይደረጉ የነበሩ ሰዎች፣ ደስተኛ ያልነበሩ ሰዎች ስልጣን ይዘው አገሪቱን እንዴት አድርገው ወደ ጨለማ እንደመለሷት በደርግ ጊዜ አይተናል። አሁን ደግሞ እኛ ብንይዝ እንዲህ እናደርጋለን የሚሉ ደግሞ ሌሎች ባለ ጊዜዎች ደግሞ እዚህ በዲያስፖራ ፖለቲካ ውስጥም አሉ። ግን ህዝቡ ፈልጎት የራሱን ጥቅም ለማስከበር ሚንቀሳቀስበት አይነት ሁኔታ እስካልፈጠርን ድረስ አላሚዎች ዛሬም ቢሆን ቤተ መንግስት ያሉት አላሚዎች ሊያደርጉት አይችሉም። ወይንም ከዲያስፖራም ፖለቲካ ውስጥ ያሉትም ቢሆን ደክመው ጦር ይዘው ምናምን ሲደርሱ የድካማቸውን ዋጋ ከመጠየቅና ለዛም ይሆን መሬትም የባንክ ብድርም ለኛ ይገባናል ከማለት ወደ ኋላ አይሉም። እኛ ደግሞ ይህን ጥያቄ ለሳምንት ብለን ነበር። ይሄ የሚደረገው በዚህ በመጽሐፍ ውስጥ የተመለከትናቸው ሙግቶች ቀደም ሲል የተጠቀስካቸው ደኋላ መመጣባቸው የነ አቶ መኮንን ሀብትወልድ እና የነ ጸሐፊ የርስ በርስ ሰጥ አገብ የነበረው ምናልባት በፖለቲካ ምህዳር ውስጥ ያሉት ውይይቶች ወደ ውጭ ለተራውና ለቤሳው ሰው ያለመገለጹ ያለማወቁ ችግር አልነበረም ወይ? ለምሳሌ ባንተ ዘመን ወደ ኋላ ልመልስህና በተማሪነቱ እንቅስቃሴ ዘመን ይሄንን አሁን የምታውቃቸው ነው ወነታዎች ብታውቃቸው ኖሮ ምናልባት በመንፈስ መለሳለስ የጠላትነቱ ስሜት ይቀንስ ይሆናል ብለታን ነበር። በቀጥሯችን ደርሰናልና ወደ መልሱ እንሂድ። ባንድ በኩል እንደሱ አስብና በሌላ በኩል ደግሞ እንደው ምንም ሳይባል ስለቀረ ነው እኛ በሄድንበት መንገድ ሄድነው ወይ ነገር ላለው። ግን በርግጥ አሁን እንደ መኮንን ሀብተወልድ አይነት ሰዎች፣ እንደ ጻፌ ተዛዝ ወልደ ጊዮርጊስ አይነት ሰዎች፣ ኋላም ደግሞ ምናልባት ወደፊትም የጻፌ ተዛዝ አክሊሉም ኢትዮጵያን ዘመናዊ የማረግ ርዕይ ሲወጣ ደግሞ ምናያቸው ነገሮች ይኖራል። ምናልባት በአምባሳደር ዘውዴ ሁለተኛ ሶስተኛው መጽሐፍ ሊሆን ነው፣ በዛ ላይ የሚመጡ ነገሮች ይኖራሉና ቢያንስ የሚመስለኝ
እንደሌላው የአፍሪካ ወጣት የተለሳለሰ ወጣት እንድንሆን ያደርገን ይሆን ነበር። የኛ ዓለም ላይ የሚመጥነን የነበረ እንቅስቃሴ የኢራን ተማሪዎች ንቅናቄ ነው። ኢራን ውስጥም የፓህላቪ የሸፕ ንጉሳዊ አስተዳደር ልክ ከኃይለ ሥላሴ ጋር ተመሳሳያው ንብረት ሀብታቸው የአገሪቱ ሀብት ከኛ ይሻላል እንጂ አገዛዙ አስተዳደሩ ምናምን ብዙ የሚመሳሰል ባህሪ ነበረውና የተማሪውም ራዲካሊዝም እና ለለውጥ የነበረው ስሜት እንደዛ ነበረ። እና ምናልባት እሱ ላይ አንድ ነገር ያደርጋል። ሁለተኛው የሚመስለኝ ከተማሪውም እና ከሌላው ተራማጅ ከመምህራን ከሰራተኛ ማህበራት አካባቢ ከነበሩ የለውጥ ፈላጊዎች አካባቢ በህጋዊ ሰላማዊ መንገድ ፖለቲካ ሊደራጅ የሚችልበትን ግፊት የማድረግ ስርዓቱ ለዚህ ቦታ የሚሰጥ ካልሆነ ይበልጥ ጨክነው ለሚገፉት በኃይል መልቀቅ የሚገደድ መሆኑን እንዲያይ ያደርጉ የሚችሉበት አይነት ወደዛ አይነት ውይይት አገሪቱ ልትገባ ይችል ነበር። ግን ሁሉ ነገር ዝግ መሆኑና ባለስልጣናቱም ከግል ቅሬታ ውጪ ምንም ሊተነፍሱ አለመቻላቸው መጨረሻ ላይ ለደረሰው ውጤት አስተዋጽኦ አድርጓል ብዬ ነው ማስበው። ምክንያቱም really እኔ ወደ ኋላ መለስ ብዬ የራሴን ልቦናዬን ስመረምር ለምንድን ነው በሄድኩበት መንገድ የሄድኩበት ስል እንግዲህ አዲስ አበባ አካባቢ ከነበሩ የገጠር መሬቶች ከቃሶ ሰላሌ ካዳበርጋ ከአዳአ እህል እየጫኑ የሚመጡ ገበሬዎች ነበሩ። እናቴ ደግሞ ካዳ ገበሬዎች ጋር በመከራው ዘመን በጣሊያን ወረራ ጊዜ አብራ ነው አፈር ፈጭታ ያደገችው አዳአ ውስጥ ሙኸደራ የሚባል ቦታ። እና በተለይ እነሱ ሲመጡ የነበራት ፍቅር ምናምን እና ግን እነዚህ ሰዎች ኦልሞስት ተራቆታቸው ናቸው። እግራቸው ሙጀሊና ምናምን በልቶት ከሰውነት ወጥቷልና ባንድ በኩል ሰደናቸው የምትወደው የምትቀበላቸው ሰዎች፣ በሌላ በኩል ግን ያሉበት መራቆትና የመጎዳት ደግሞ ኢቭን ልጅ ሆነህ እንኳን የሚያሸፍት አይነት ሪያሊቲና መሳፍንቱ ለምንድን ነው ይሄ ሊታያቸው አልቻለው? ይሄ አንድ ቀን ሊያጠፋቸው እንደሚችል ለምን ሊያዩት አልቻሉም? በተለይ ዘመናዊ አገሮችን በሕክምናም በስደትም በተለያየ መንገድ ሄደው ማየት የቻሉት በቂ ተጽዕኖ ፈጥረው የመሬት ስሪቱ ትንሽ እንዲስተካከል ምናምን ሊያረጉ አለመቻላቸው በአንድ በኩል የዚህን አብዮት ሰይፍ ባንገታቸው ላይ የሳሉት ራሳቸው ይመስሉኛልና። በዚህ ጽሑፍ ውስጥ ሀዘንም አለ። አንዱ አንቀጽ ውስጥ እንደውም ይበልጥ ግን ያሳዘነኝ ለውጥ ፈላጊ የነበረው የኔው ትውልድ በቀዳማዊ ኃይለ ሥላሴ ስር ከፍተኛ ስልጣን ያዙት ጸሐፊ ትእዛዝ ወልደ ጊዮርጊስ አቶ መኮንን ሀብቶል የህልሙ ተካፋይ መሆናቸውን ሳይረዳ መጨካከን ላይ ልንደርስ መቻላችን ነው ትላለህ። መጨካከናችን ከየት መነጨ? እንዴት ማለት? እንግዲህ አንድ ይሄ እንትኑን የፖለቲካ ጊዜውን በደንብ እንትን ለማድረግ እነዚህ ሁለት ሰዎች ምናልባት የተማሪው ንቅናቄ ከመነሳቱ በፊት ከመድረኩ የለቀቁ ናቸው። ግን በእኔ እምነት ከዛም በኋላ እነሱን የሚመስሉ ሰዎች ነበሩ በስርዓቱ ብዬ ነው ማምነው። በተለይ የአክሊሉ ሀብተወልድን ተጋድሎ በኤርትራ ጉዳይ ያየናቸው ሰው ወደፊት ታሪካቸው ይወጣ ይመስለኛል። ሌሎችም ይኖራሉ። የአማኑኤል አብርሃምን ታሪክ ስታነብ ትሳር አገራቸውን የሚወዱ ቅን ሰዎች ደግሞ በጣም የደከሙ ከምታምነው በላይ እጅግ በጣም የደከሙ ሰዎች ናቸውና specifically አቶ መኮንን ሀብተወልድና ጻፊ ትእዛዝ ወልደ ጊዮርጊስ እንግዲህ መኮንን ሀብተወልድን የጀራል መንግስቱ ነው አይ መፈንቅለ መንግስት ጊዜ አይ ቲንክ ያኔ ነው ቤተ መንግስቱ ውስጥ የተገደሉት ይመስለኛል። ጻፊ ትእዛዝ ወልደ ጊዮርጊስም ኦልሬዲ ተማሪው ንቅናቄ ከመንግስቱ ነው አይ መፈንቅለ መንግስት በኋላ ስለሆነ የተነሳው ባይደን ኦልሬዲ ሳቸው ከስልጣን ወርደው ምን ብለው ኦልሞስት የግዞት አይነት ህይወት ውስጥ ነው የነበሩት። ግን ምንድነው ለማየት መሞከር ያለሁት ኢትዮጵያ የነበረችበት ሁኔታ የድህነቱ ምናምኑ ሰቆቃው ለተቀባይነት ያልነበረው ለኛ ለተማሪዎቹ ብቻ ሳይሆን መንግስታዊ ስልጣን ውስጥ ላሉት ሰዎች ጭምር ስለሆነ እነሱም ለውጥን የሚፈልጉ ሰዎች መሆናቸው ነው በአንድ በኩል የተረዳሁትና
ይሄ ምናልባት ከማርክሲዝሙ የተዋስ ነው በመደብ ከፍሎ የማየት ጥቅማቸውን ለማስከበር የገዥ መደቦች ምንም ነገር ከማረግ የማይመለሱ ምናምን የሚለው ያ ብቻውን አጥጋቢ አይደለም አሁን ለኔ ከዛ በላይ መሄድ እና አንደርስታንድ ማረግ ያስፈልጋል ነው ማለት እንደዛ ቀላል አይደለም አክቹሊ ኢትዮጵያ ውስጥ ለውጥ ይምጣ ከተባለ ከሌሎች ማህበረሰቦች እዚህ ከመኖርበት አሜሪካም ቢሆን መረዳት ምን ይችላል ነገር ህብረተሰቡ ጥቅሙን አውቆ በጥቅሙ ዙሪያ እየታገለና በረጅም ፕሮሰስ የራሱን ህይወት እየለወጠ ሲሄድ ራሱ ባለቤት እየሆነ ሲሄድ ነው እንጂ በጥቂት አላሚዎች ከላይ የሚወርድ ነገር እንደሌለ ነው እኔ ያ ነው የሚታየኝ በዚህ ስርዓት ውስጥ በዚሁ በአምባሳደር ዘውደረታ ቀደም ሲል ከተከፈናቸው ውስጥ በመሳፍንቱ መካከል በመኳንንቱ መካከል በስርዓት ውስጥ ሙግቶች ነበሩ ልዩነቶች ነበሩ በዛ ስርዓት ውስጥ ልዩነቶቹ ገን ነው ወጥተው ዛሬ እንደምናየው የመጠፋፋት ፖለቲካ አንዱን ጠላት አድርጎ ጨርሶ የመደምሰስ አመለካከቶች አይታዩ ብዙ አንተም አልተመለከትካቸውም እንደውም አንዱ የተገረምክበት የሚመስለኝ ነጥብ እሱ ነው የቀደም ያነሳው የህገ መንግስቱ ጉዳይ አለ አይደለ አሁን ራስ ካሳን በጣም በመጥፎ ነው ማቃቸው ምክንያቱም ተፈሪ መኮንን ትምህርት ቤት ከገባሁበት ጊዜ ጀምሮ ከ7 ያክፍል እስከ 12 ለ6 አመታት በየአመቱ የትምህርት ማቆም አድማ ነበር እና ትምህርት ማቆም አድማ አርገን ትምህርት ቤት ተዘግቶ ወደ ቤት ስንሄድ አባታችን በጣም ይናደዳልና የራስ ካሳ መጀመሪያ ያባቱን ስራ በ16 አመቱ ተረክቦ የራስ ካሳ ቁም ጸሐፊ በጣሊያን ወረራ ጊዜ ደግሞ ሬዲዮ ማናቸው ሆኖ አብሮ የዘመተ ሰው ነውና ምን ይላል ጃንሆይ እኮ የራስ ካሳን ምክር አልሰማ ብለው የደሃ ልጅ አታስተብር ብለዋቸው ነው እናንተ የደሃ ልጆች እንደዛ ነበር ቢና ምን አይነት ጨለማ የሆነ ሰው ናቸው ነበር ራስ ካሳ አይሉም በዛ ነው ማቃቸውና አሁን በዚህ በቀደማ ለስላሴ መንግስ ገጾች ውስጥ ያዩዋቸው ራስ ካሳ ግን በአንድ በኩል ኦፍ ኮርስ በጣም መስፈናዊ ሰው ናቸው ምንም አንድና ሁለት የለውም ግን በዛ ላይ ያላቸው ክላሪቲና የመሳፍንቱ ኢትዮጵያ የምትባለውን አገር ለማቆየት የከፈሉትን መስዋዕትነትና ተጋድሎ ከዚህ የሚመነጨውን ክብራቸውን ደግሞ የመከላከል ያ ያስተሳሰብ ጥራታቸው በጣም በሚገርም ደረጃ ነውና የህገ መንግስቱ ክርክር ላይም መታየው ያ ነው እና በጅሮንድ ተክለሐዋርያት ደግሞ እንዳልኩህ በጣም ግራናቸው ለጊዜው በጣም ተራማጅ ናቸውና አሁን በሁለቱ መሃል የአይነት ትግል ተካሂዶ ምን ብሎ በመጨረሻ ከጽፈት ሚኒስቴር የመጡ ጸሐፊዎች ቃለ ጉባኤውን ጽፈው የማሳረጊያ ንግግር ሲያደርጉ ሎል ራስ ካሳ እንግዲህ የሀገር ጉዳይ ቀላል አይደለም የሚያስጨንቅ ነው የሚያስጨንቅም ስለሆነ በሐሳብ ተለያይተናል እና በሐሳብ ተለያየ ነው ሁላችንም ምንወዳትን አገር በዚህ መንገድ ብንወስዳት ይጠቅማል ብለን ስላልን ነውና በዚህ የሐሳብ ልዩነታችን ግን በሆነው ነገር የግልቂ መናጸብና ጥላቻ ሊኖረን አይችልም በጣም ውብ በሆነ መንገድ ነው ነገር የሚያስሩትና እስቲ ከ80 አመት በኋላ የት ነው ያለነው ብዬ ስጠይቅ እዚህ እንኳን አሜሪካ መጥተን 25 40 አመት 15 አመት 10 አመት በስደተኝነት ኖረናል የአሜሪካ ፖለቲካ ውስጥ ያለውን ክርክር አሸናፊና ተሸናፊ የፓርቲ መሪዎች ተደዋውለው የሚያደርጉትን የአገራዊ አንድነት ምናምኖች አስተውለናል ግን ደሞመንት አብዛኛው ሰው ከሚያስበው መንገድ ወጣ ስትል ሚደርስብህን ወገዛ